ረመቱላ ወበረካቱ ፉዲ ቻና የቤተሰቦች እንደምናላችሁ እንደምንቆያችሁን የዘለተ ቅዳሜ ዜናችን ይዘን ቅርበናል አብራችሁን ቆዩ እንደተለመደው ቻናላችን ሰብስክራይብ በማድረግ ቤተሰብ እንትሆን ባክሮ የዛሬው ዜናችን ወደ ጣሊያንና ኢትዮጵያ ወስድናል ኮቪድ-19 በኢትዮጵያ በኮሮና ቫይረስ በመጀመሪያ የተያዘ ግለሰብ ከተገኘ ዛሬ አንድ አመት ሆነዋል በኢትዮጵያ የኮሮና ቫይረስ ከተገኘ አንድ ዓመት በሚሞላበት ዕለት የኮሮና ቫይረስ ክትባት መስጠት ትጀምራለች በቻይና ሁቤ ግዛት ውሃን ከተማ የተነሳው የኮሮና ቫይረስ ከዓለም ጫፍ እስከ ጫፋ አዳርሷል በኢትዮጵያ በቫይረሱ የተያዘ ሰው ከተገኘ ዛሬ መጋቢት 4 ቀን 2013 ዓ.ም ም አንድ ዓመት ይሞላዋል ለመጀመሪያ ጊዜ በኢትዮጵያ ምድር ቫይረሱ የተገኘበት ሆኖ የተመዘገበው ግለሰብ የ48 ዓመት ጃፓናዊ ዜጋ ሲሆን የካይት 25 ቀን 2012 ዓ ም ከቡርኪና ፋሶ ወደ አዲስ አበባ መምጣቱ የሚታወስ ነው በወቅቱ የኢትዮጵያ በሽታው ከተከሰተ ጊዜ ጀምሮ በተዘረገ ተጠናከሬ የበሽታዎች ቅኝት ስራ የመጀመሪያ ታማሚ ለመለየት ይችላ ነበር እንዲሁም ቫይረሱ ከተገኘበት ሰው ጋር የቅርብ ንክኪ የነበራቸውን ግለሰቦችንም የመለየትና ክትትል የማድረግ ስራ በወቅቱ ሲሰራ ቆይቷል በወቅቱ በቫይረሱ የተያዙ ሰዎችን ለመለየት ስራ የተሻለ የነበረ ቢሆንም ቫይረሱ በኢትዮጵያ ከተገኘ አንድ አመት በኋላ ወደ ማህበረሰቡ መሸጋገሩ መረጃዎች አመለክታሉ ቫይረሱ እስካሁን በኢትዮጵያ 2483 ሰዎች ህይወት የቀጠፈ ሲሆን 171210 ሰዎች ደግሞ ቫይረሱ ተገኝቶባቸዋል ከነዚህም ውስጥ 140 የሚሆኑ ከቫይረሱ ማገገማቸውን የጤና ሚኒስቴር መረጃ ያመለክታል ከ27 በላይ የሚሆኑ ቫይረሱ በአሁኑ ወቅት ያለባቸው ሲሆን ኢትዮጵያ ሁለት ሚሊዮን 2,207,195 የላብራቶሪ ና ሙያ ምርመራ አድርጋለች በዓላማችን ወረሽኙ ከተከሰተ ከሌሎች አራት ቀድማ በበርካታ ዜጎቿ ላይ በሞት ያጣችው ጣሊያን አሁንም የቫይረሱ ስርጭት አልተገታም በዚህ ምክንያት ሱቆች ምግብ ቤቶችና ትምህርት ቤቶች በበርካታ የሀገሪቱ ክፍሎች ከሰኞች ጀምሮ እንደሚዘጉ ጠቅላይ ሚኒስተሩ ማሪዮ ድራጊ አስታውቀዋል ጠቅላይ ሚኒስትሩ አዲስ ዙር የኮሮና ቫይረስ ወረርሽኝ እንደሚያጋጥም አስታውቀዋል በፋሲካ በዓል አካባቢ ባሉ ሶስት ቀናት ሙሉ በሙሉ የእንቅስቃሴ ገደብ ይጠላል ተብሏል በአዲሱ የእንቅስቃሴ ገደብ ህዝብ የሚበዛባቸው ና ሚላን ጨምሮ በግማሹ የጣሊያን ክፍል ትምህርት ቤቶች ሱቆችና ምግብ ቤቶች ከሰኞች ጀምሮ ይዝ ይሆናሉ በመሆኑም ነዋሪዎቹ ከስራ ጤና ወይም ከሌላ አንገብጋቢ ጉዳይ ከሌላቸው በስተቀር ቤታቸው ውስጥ እንዲቆዩ ይገደዳሉ ተብሏል እነዚህ ገደቦች እስከ ፋሲካ ድረስም እንደሚቆዩ የጠቅላይ ሚኒስተር ጽፈት ቤት አስታውቋል ይህ መሆኑ በልጆች ትምህርትና ኢኮኖሚ ላይ ተጽዕኖ የሚያደርግ ቢሆንም ስርጭቱን ለመግታት ግን ግድ ነው ብለዋል ጠቅላይ ሚኒስተሩ ጣሊያን የጀመረችውን የእንቅስቃሴ ገደብ ጣለችው ከአንድ ዓመት በፊት ነበር ነገር ግን አሁንም የቫይረሱ ስርጭት ለመግታት የታገረች ትገኛለች እስካሁን አገሪቱ ኮቪድ-19 ጋር ከ ከመቶ ሺህ በላይ ሰዎችን በሞት አታለች በዚህም በአውሮፓ ካሉ ሀገራት ከዩናይትድ ኪንግደም ቀጥላ ከፍተኛ ሞት ያስመዘገበች ሀገር ሆናለች በጣሊያን ባለፈው አመት ወረሽኙ ከተከሰተ አንስቶ 32 ሚሊዮን ሰዎች በቫይረሱ መያዛቸው ተረጋግጧል ይሁን እንጂ በሌሎች አውሮፓ ህብረት አባራት አገራት እንደታየው በጣሊያንም የክትባት ዘመቻዎች መዘግየት አጋጥሞታል ባለፈው ሳምንት የጣሊያን መንግስት የክትባት እጥረትን ለመቀነስ 250 ሺህ ብልቃጥ የኦክስፎርድን አስትሪዚንካ ክትባት ወደ አውስትራሊያ አግዶ ነበር በሌላ በኩል ቡልጋሪያ ና ዴንማርክ ቡልጋሪያ ዴንማርክ ና ኖርዌይ የኦክስፎርድ አስትሬዚንካን ክትባት የደም መርጋት ያስከታል በሚል ስጋት መጠቀም አቁመዋል ይሁን እንጂ የዓለም ጤና ድርጅት አርብ ለት ይህ እውነት መሆኑን የማያረጋግጥ ማስረጃ እንደሌለ አስታውቋል ድርጅቱ አገሪቱ ክትባቱ መጠቀም አቆም ባቸው አስኖ ሰጥቷል ፖላንድ አርብ ዕለት ብቻ በአንድ ቀን 19000 የሚሆኑ አዲስ በቫይረሱ የተያዙ ሰዎችን መዝግባለች ይህም ከህዳር ወር ወዲህ የተመዘገበው ከፍተኛ ቁጥር ነው ተብሏል ጀርመን ጀርመንም በቫይረሱ የሚያዙ ተማሪዎች ቁጥር በከፍተኛ ሁኔታ እየጨመረ ነው ይህም የአዲሱ የቫይረስ ዝርያ እንደሆነ ይነገራል ፈረንሳይ በጽኑ የሁማን ክፍል የገቡት ታማሚዎች ቁጥር ከ400 ይበልጣል ይህ ቁጥር በሶስት ወራት ውስጥ የተመዘገበ ከፍተኛ ቁጥር ነው ተብሏል ይሁን እንጂ መንግስት ተጨማሪ እንቅስቃሴ ገደቦችን አልጣለም ሶልቬንካ እና ቼክ ሪፐብሊክ እነዚህ ሀገራት ከአውሮፓ ህብረት ውጭ ተቀባይነት እያገኙ ክትባቶችን በመግዛት መንግስታቸውን ቀውስ አስገብተዋል ውድ ተመልካቾቻችን አዳዲስ ትኩስ መረጃዎች እንዲደሷችው ቻናላችን ሰብስክራይብ በማድረግ ቤተሰብ ይሆኑ የዛሬውን ዝግጅት ስላይ ጨርሰናል በሌላ ቪዲዮ ተመልሰን እንመጣለን አሰላሙ አሌይኩም ወረመቱላ ወበረካቱ